ድርሰት ኑሩ አስቸጋሪ ነው ከበደ ለሰው ባዳ ነው መውጫ መግቢያ ወደ ቤቱ ከመሄዱ በፊት ያመነታ ነበር አመነታ ማመንታት ያመነታል ቦታው ተሳሳተኝ ተሳሳተ መሳሳት ይሳሳታል ጠጋ ብሎ ስሙን ጠየቀው ጠጋ ማለት ፈጠን ብለና ፈጠን ማለት አቶ ዮሐንስ አዲስ አበባ ውስጥ ኑሮ ከጀመረበት ቀን ጀምሮ እስከ ዛሬ ድረስ ለአገሩ እንግዳ ለሰው ባእዳ ነበር በዚሁ ምክንያት የከተማውን መውጫና መግቢያ አያውቀውም እንደ አጋጣሚ አንድ ቀን ወደ ባንክ ለመሄድና ቼክ ለመመንዘር ፈልጎ መንገዱ ጠፋበትና ቆሞ ሲያመነታ አቶ ከበደን አየው አቶ ከበደም አቶ ዮሐንስ መንገድ የተሳሳተው መሆኑን ስላወቀ ጠጋ ብሎ ልረዳው ትችላለሁ አለና ዮሐንስን ጠየቀው ዮሐንስም ፈጠን ብሎ በአቅራቢያ ያለው ባንክ የት ነው አለው ከበደም የኢትዮጵያ መንግስትን ባንክ አድራሻ ነገረውና ጉዞውን ቀጠለ ዮሐንስም ቸኩን ሊመነዝር ወደ ባንኩ ሄደ ጥያቄዎች አቶ ዮሐንስን ለአገሩ እንግዳ ለሰው ባዕዳ ያደረገው ምንድን ነው አንተ ወደ አንድ አዲስ አገር ስትሄድ እንደዚህ ያለ ነገር ይሰማሃል ዮሐንስ ቼክ ለመመንዘር የፈለገው ለምንድን ነው መንገዱ በጠፋበት ጊዜ ምን አደረገ ዮሀንስ መንገድ ላይ ቆሞ ለምን አመነታ አቶ ከበደ ለአቶ ዮሐንስ የየትኛውን ባንክ አድራሻ ሰጠው ከበደ ከዚያ በኋላ ምን አደረገ ም ምን ሠራ አንተ ለአገሩ እንግዳ የሆንክበት ጊዜ ነበረ አቶ ዮሐንስ ለምን ተሳሳተ አቶ ከበደ አቶ ዮሐንስን ምን ብሎ ጠየቀው This is the end of unit 23.